ገዳይ ድርሱ ገዳይ ስንቴልም ገንዘብ ከሆነ ይመደብልሻል በቃ አባት ግን አስፈልግ አልባሙን ሳይሳፍን ማጠቅ እኔ አንድ ተራ ዘፋኝ አረከኝ እኔ የምትፈልገው ምንድን ነው እኔ በጤንነትና በእብደት መካከል ልኖር ሰልችቶኛል ሁላችሁም አንድ ናችሁ ምንድን ነው ገንዘብ ከሆነ ይመደብልሻል በቃ አባት ግን አስፈልግ አልባሙን ሳይሳፍን ማጠቅ እኔ አንድ ተራ ዘፋኝ አረከኝ እኔ የምትፈልገው ምንድን ነው እኔ በጤንነትና በእብደት መካከል ልኖር ሰልችቶኛል ሁላችሁም አንድ ናችሁ ምንድን ነው